ስሜ አሸናፊ ከበደ የመጣው ከፌደራል ማረሚያ ቤቶች በ67 ኪሎ ነው ተጫውተው ለማሸነፍ ዝግጁ። ኤርሚያስ መስፈን እባላለሁ። የኢትዮጵያ ብሔራዊ ቡድንና የኦሜርላ ቦክስ ክለብ ተጫዋች ነኝ። በ67 ኪሎ ግራም እንገናኛለን በኋላ። ሰላም ተናስተልን፣ እንዴት ናችሁ? ሁለተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና ጣና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር የሚያቀርበው ነው። ዘላለም ተፈሪና ሳምሶን ጥላሁን አብረናችሁ እነን። የመጀመሪያው ጨዋታ በ67 ኪሎ አሸናፊ ከበደ ከፌዴራል ማረሚያ፣ ኤርሚያስ መስፍን ከኦሜድላንድ፣ እንደዚሁም የኢትዮጵያ ብሔራዊ ቡድን ተፋላሚ ነው። ሳሚ፣ እንዴት አይነት ምሽት እያሳለ እንደሚሆን መገመት ይቻላል ከተፋላሚዎቹ አንጻር? ምንም ጥያቄ የለውም። ሾ ላይ የተፋላሚዎቹን ልምድ ከተመለከትን በዛሬው ፍልሚያ ላይ ጥሩ ፉክክር እንመለከታለን ብዬ እጠብቃለሁ። በተለይ ደግሞ ኤርሚያስ መስፍን ያለውን ልምድ ከተመለከትን በዚህ ፍልሚያ ላይ ረጅም ርቀት እንዲጓዝ ያደርገዋል ብዬ አስባለሁ። ሁለቱም የኦሜርላና የፌዴራል ማረሚያ ቤት ኮሚሽን ተፋላሚዎች ናቸው። ምድባቸው ደግሞ የሚወዳደሩ በካታጎሪ ደግሞ 67 ኪሎ ግራም ነው። ስለዚህ ጥሩ ፉክክር እንመለከትበታለን ብለን እንጠብቃለን። ፌዴራል ማረሚያ፣ አዲስ አበባ ፖሊስ፣ ኦሜድላ፣ ድሬዳዋ ከተማ ጠንካራ ተፋላሚዎችን በዚህ ውድድር ላይ እያስመለከቱ ነው። አሸናፊ መሆን የቻሉ ኢትዮጵያ ብሔራዊ ቡድንን መወከል የቻሉ ድንቅ ተፋላሚዎች ይገኛሉ። 67 ኪሎ ነው የኤርሚያስ መስፍን ይህንን ፍልሚያ የማሸነፍ ግምት አግኝቶ ይጀምራል። የመጀመሪያው ዙር ተጀምሯል። አሸናፊ ከበደ ከኤርሚያስ መስፍን በቀጥታ ምት መስቀለኛ ሰነዘረ። ኤርሚያስ ቁመቱ ዘለግ ያለ ነው። ጠንካራ ተፋላሚዎች ናቸው። ዞላ የኤርሚያስ ቁመት ዘለግ ያለ ነው። አስደናቂ መስቀለኛና ቅንብር ምት አሸናፊ ከበደ ከፌዴራል ማረሚያ። ምን አይነት አጀማመር ሁለቱ ተፋላሚዎች እያስመለከቱን የሚገኙት። በተለይ ደግሞ ኤርሚያስ ወደ ሪንጉ እየገፋው ነው የሚገኘው። ዞላ በኃይለኝነት ነው ፍልሚያውን የጀመረው። ኤርሚያስ በዚህ ሁኔታ እስከ መቼ ይዘልቃል የሚለው ጥያቄ ቢሆንም ግን አጀማመሩ ኃይለኛ ነው። ሁለቱም ቀጥታ ምቶችን ተለዋወጡ። ከዛም የተደበቀ ቀኝ እጃቸውን የሚጠቀሙ ተፋላሚዎች ናቸው። አስደናቂ ቀይ መስቀለኛ ምት ነው። ካንቫሱ ላይ ጥሎታል። አሸናፊ ከበደ ወደ መሬት ወድቋል። ኤርሚያስ መስፍን ፍርሃት የለሽ ናቸው። ዞላ ሁለቱም ተፋላሚዎች አጀማመራቸውን ከተመለከትን ኤርሚያስ የበለጡ ዱላዎችና ቡጤዎችን ሰንዝሯል። ግን አሸናፊ እነዚህ ቡጤዎችን እየተቀበለ ወደፊት ነው ሲመጣ የተመለከትን የምንገኘው እና ሁለት ፍርሃት የለሽ ተፋላሚዎች ናቸው ፍልሚያቸውን እያደረጉ የሚገኙት። ጥሩ የፍልሚያ መድረክ እያሳለፉ ነው። አስደናቂ መስቀለኛ ምት አሸናፊ ቶት ነበረ። በድጋሚ መልሷል ኤርሚያስ። ዞላ ክፍተቱን አግኝቶት ነበረ። አሸናፊ ግን ሌላ መሆን አልጠበቀለትም። ምን አይነት ቡጤዎቹን የተለዋወጡ የሚገኙት። በክር መምታት አይችልም ዳኛ ያቆ አሸናፊን አስጠንቀውታል። የኃይላቸውን ብዛት ነው የሚያመለክተው አይደለ? ምንም ጥርጥር የለውም። አስደናቂ በጀብደኝነት ነው ሁለቱም ሪንጉ መሀል ላይ ሆነው እየተፋለሙ የሚገኙት። ቡጤዎችን እየተመላለሱ የተወሰኑ ደቂቃው ሰከንዶች፣ አንደኛው በሌላ ጊዜ ደግሞ ሌላኛው ፍልሚያውን እየመራ የመጀመሪያውን ዙር በአስደናቂ ሁኔታ ጀምረውታል። ግን ሁለቱም የኦርቶዶክስ ወይም የቀኝ እጅ ተፋላሚዎች ናቸው። አሸናፊ በድፍረት ቡጤዎችን ለመሰንዘር ወደፊት ይሄዳል። ግን መከላከሉን የዘነጋው ይመስለኛል። ብዙ ዱላዎችን እየተቀበለ የሚገኘው በዚህ ሁኔታ ነው። ቡጤዎቹ መሰንዘሩን ብቻ ነው እየተመለከተ የሚገኘው እንጂ የሚመጣበትን ቡጤ እንዴት አድርጎ ማምለጥ እንዳለበት የተረዳ አልመሰለኝም እና ብዙ ድሎችን እየተቀበለ ይገኛል። ግን ድፍረቱን ማድነቅ ይኖርብናል። አሸናፊ ሌላ የቡጤ ምልልስ፣ የቀጥታ መስቀለኛ፣ እንደዚሁም የጥምዝ ምቶችን ነው በተደጋጋሚ ሁለቱ የሚሰነዝሩት። አንድ ጊዜ ሰንዝረው የሚያቆሙ ሳይሆን ተደጋጋሚ ቡጤዎችን የሚሰነዝሩ ሁለት ጀብደኛ ተፋላሚዎችን ነው ሪንግ ላይ የተመለከትን ያለ ነው። ግን ሽቅ የምታሳይቶ ነው በመስቀለኛ ምት ካንቫሱ ላይ ለመዘረር ጥረት ያደረገው ኤርሚያስ። ግን አሸናፊ መከላከሉ ጥሩ ነበረ፣ ያ እንዳይሆን አድርጓል። ምናልባት መጠነኛ የእጅ ርዝመት ብልጫ ስላለው ኤርሚያስ ያንን ተጠግቶ መፋለም ስለሚኖርበት ይሆናል አሸናፊ ከበደ ቡጤዎችን የሚቀበለው። ምን አይነት የቅንብር ምቶችን ነው አሸናፊ የሰነዘረ የሚገኘው? የቅንብር ምቶቹ አደገኛ ናቸው። ቀጥታ ምት፣ ከዛም ደግሞ የጥምዝና መስቀለኛ ምት ይሰነዝናል። አሁንም በድጋሚ ጃብ። የቀጥታ ምቱ አደገኛ ነበረ። እንዴት አይነት አስደናቂ የመጀመሪያ ዙር ነው የተመለከት ነው። አሸናፊ ከበደ በሰማያዊ ከፌዴራል ማረሚያ፣ ኤርሚያስ መስፍን ኢትዮጵያ ብሔራዊ ቡድን፣ እንደዚሁም ኦሜርላ በቀይ ማዕዘን። የመጀመሪያው ዙር አስደናቂ ነበር።
ሳሚ የመጀመሪያው ዙር ላይ ማን ይተሻለ ነበር? አው የመጀመሪያው ዙር ላይ ኤርሚያስ በተወሰነ መልኩ የተሻለው ተፋላሚ እንደሆነ አግኝቻለሁ። ምክንያቱም አሸናፊን ካንቫሱ ላይ ጥሎታል። በግራ ጥምዝምት ሲጥለው የተመለከተን እንገኛለን። ጥሩ ቡጤዎችን ሰንዝሯል። ካሸናፊ የሚለየው ቡጤዎቹ ኢላማቸውን የተበቁ ነበር። አሸናፊ ቡጤዎችን ይሰነዝራል፣ ግን የሚቀበላቸው ቡጤዎች ደግሞ ከሚሰነዝራቸው ቡጤዎች የላቁ ናቸውና በመጀመሪያው ዙር ኤርሚያስ የተሻለ ጊዜ ያሳለፈው ተፋላሚ ነው። ሁለተኛው ዙር ይጀምራል። በ67 ኪሎ አስደናቂው ፍልሚያ ቀጥሏል። አው ኤርሚያስ መስፍን የመጀመሪያውን ዙር በበላይነት አጠናቋል። የአሰልጣኝ ቡድን አባላት ደጋፊዎች ፍልሚያው እንዴት አስደናቂ እንደሆነ የሚያሳይ ነው። ስሜታቸው ግሏል። ሁለተኛው ዙር ተጀምሯል። እንደመጀመሪያው ዙር ሁሉ የቀጥታ ምቶችን በመሰናዘር የሚጀምሩ ይመስላል። አሸናፊ ከበደ ምን አይነት የግራ ጥምዝምት ነው? አሸናፊ ከበደ ሁለተኛውን ዙር በግሩም ሁኔታ ጀምሯል። የመጀመሪያው ዙር ላይ ወደ ካንቫስ እሱ ነበር የወረደው። ሁለተኛው ዙር ሲጀምር ደግሞ ተቃራኒውን አድርጓል። ሁለተኛው ዙር በተቃራኒ ሁኔታ ነው ዞላ የጀመረው። አሁንም ወደ ቡጢ ምልልስ ገብተዋል። ሳሚ ኤርሚያስ በዚህ ሁኔታ አሸናፊ የተለያዩ ቡጤዎችን ኢላማቸው ሳይጠብቁ የሚሰነዝር ከሆነ ድካም ውስጥ ሊገባ ይችላል። ዞላና በዚህ ሁኔታ የሚቀጥል ከሆነ አፍንጫው ላይ በመጀመሪያው ዙር የተቀበላቸው እየተደረገለት ነው። በመጀመሪያው ዙር የተቀበላቸው ቡጤዎች ናቸው ትልቅ አደጋ እንዲደርስበት ያደረገውና አፍንጫው ተሰብሮ እየተመለከተን እንገኛለን። የመከላከል አደረጃጀቱን የማያስተካክል ከሆነ አሁንም ትልቅ ጉዳት ሊደርስበት ይችላል። አሸናፊ ፍልሚያው ከቆመበት ጀምሯል። ሁለተኛው ዙር ሲጀመር አሸናፊ በግሩም ቡጢ ተጋጣሚውን ወደ ካንቫስ ልኮ ነበረ፣ ግን አፍንጫው ላይ ጉዳት እንዳለበት ተመልክተናል። አዎ ኤርሚያስ ወደ ፍልሚያው ተመልሷል። የቀጥታ ምቶቹ ጥሩ ናቸው። አሸናፊ ዞላ በአግባቡ ቢጠቀምባቸው ኤርሚያስን የማራቅ አቅም አላቸው። ቀጥሎ የሚመጡት ነው የመስቀለኛ ምት ለማመቻቸት ስለሚችል ያንን ነገር ቢጠቀምበት ጥሩ ይመስላል። አሁንም አሸናፊ ከበደ ኤርሚያስ አፍንጫ ላይም ጉዳት የተመለከተ ነው። ኤርሚያስ ላይም ጉዳት ማድረስ የሚችሉ ጠንካራ ቡጤዎችን ነው እየሰነዘረ የሚገኘው። በተለይ የቅንብር ምቶቹ ቀጥታ ምት ይሰነዝራል፣ ቀጥሎ ደግሞ መስቀለኛ ምት፣ አንዳንድ ጊዜ የጥምዝ ምቶችንም ይሰነዝራልና ተጋጣሚን የማዳከም ኃይል አላቸው። ኤርሚያስ ሁለተኛው ዙር ላይ ተቸግሯል። ሁለተኛው ዙር ላይ የተለየው ነገር ዞላ በአሸናፊ በኩል የሚሰነዝራቸው ቡጤዎች ኢላማቸውን እየጠበቁ ነው። አሁንም ቡጤዎችን እየተለዋወጡ ይገኛሉ። አሸናፊ የመጀመሪያውን ዙር ለማካካስ በሚመስል መልኩ ተደጋጋሚ ቡጤዎችን እየሰነዘረ ነው። ኤርሚያስም ምን አይነት ፉክክር ነው የተመለከተን የምንገኘው? ዞላ እንደዚህ አይነት የቦክስ ምሽቶች ተመልካችን የመሳብ አቅማቸው ከፍተኛ ነው። በሪንጉ ዙሪያም ያንን እየተመለከተን እንገኛለን። አሸናፊ በሙሉ ጥንካሬ ነው ወደ ሁለተኛ ዙር ተሸጋግሮ የመጣው። ለኤርሚያስ አስቸጋሪ ሁኔታዎችን ፈጥሮበታል። ጥሩ መስቀለኛ እንደዚሁም ቀጥታ ምቶችን እየሰነዘረ ይገኛል። አሸናፊ ወደ ኮርነር አድርጎታል። ነገር ግን ኤርሚያስ እየመለሰ ነው የሚገኘው። ግሩም የቡጢ ምልልስ። ምን አይነት አወጣጥ ነው በኤርሚያስ በኩል የተመለከት ነው? አዎ በደንብ በድፍረት ነው የወጣው። ዞላ ሸውዱ አይደለም ከመከላከል እየተጠጋው ነው የወጣው። እየሰነዘረ ተጋጣሚውን እያጠቃ ነው ከገባበት ቅርቃር የወጣው ኤርሚያስ። ብዙ ተፋላሚዎች ላይ እንደዚህ አይነት እንቅስቃሴ አንመለከትም። ልበደንዳና ልበደፋር መሆን ይጠይቃል እንደዚህ አይነት እንቅስቃሴዎችን ለማድረግ። አሁንም አሸናፊ ጉዳቱ በርትቶበታል። አዎ በዚህ ሁለተኛው ዙር ላይ በጣም ጥሩ ተፋላሚ እሱ ነው። በተመሳሳይ ኤርሚያስም ሕክምና የተደረገለት ነው። ቅንድቡ አካባቢ ላይ በግልጽ እንደተጎዳ ተመልክተናል። ይሄ ጥምዝምት ነው፣ የቀኝ ጥምዝምት ነው ኤርሚያስን ጉዳት ላይ የጣለው። የወጣበትን መንገድ የተመለከትም ነው። ዞላ አስገራሚ አወጣጥ ነው፣ አስደናቂ ነው። በጀብደኝነት ነው ከገባበት ቅርቃር የወጣው ኤርሚያስ። የመጀመሪያው ዙር አሸነፈ። ሁለተኛው ዙር ላይ ግን የመጨረሻውም ዙር እንዲጠበቅ በሚያደርግ መልኩ አሸናፊ ከበደ በጀብደኝነት ገብቶ ተጋጣሚውን ወደ ካንቫስ መላክ ችሏል። በተመሳሳይ አሸናፊም አስቀድሞ የነበረው አፍንጫው ላይ የደረሰበት ጉዳት አሁንም የመጀመሪያው ዙር ሕክምና የተደረገለት ነው። በመጀመሪያው ዙር የተቀበላቸው ብዙ ቡጤዎች ሁለተኛው ዙር ላይ ጥሩ ቢንቀሳቀስም የአፍንጫውን ጉዳት ግን ሊያስቀሩለት አልቻሉም እና መጀመሪያው ዙር ላይ ያጠፋው ጥፋት ሁለተኛው ዙር ላይ ተከትሎት መጥቷል። ግን ሁለተኛ ዙር ላይ የተሻለ እንቅስቃሴ እያደረገ የሚገኘው አሸናፊ ሁለት ጊዜ ካንቫሱ ላይ ኤርሚያስን መጣል ችሏል። ስለዚህ ይሄኛው ዙር ለአሸናፊ ከመጀመሪያው ዙር የተሻለው ነው ብለን መናገር እንችላለን። ኤርሚያስ ላይም ጉዳት ያደረሰበት ስለሆነ ማለት ነው። ሁለት በጀብደኝነት የሚፋለሙ የሪንግ ሰዎች ናቸው።
አው ሪጋሚ እንዲጀመር በሪንጉ ዙሪያ ያለው ድምጽ እንዲቆም ነው ዳኛ ያቆም ያዘዙት። በሪጋሚ ለዚህ 25 ሰከንዶች አሸናፊ ምን ያሳየናል? ኤርሚያስ ስለዚህ ምን ምላሽ አለው? ዳልኮ ሳሚ የመከላከል አቅሙ ላይ መጨመር የሚችል ከሆነ አስደናቂ ተፋላሚ መሆን ይችላል። አሸናፊ ኤርሚያስ ቡጤዎችን በሚሰነዝርበት ብሔራዊ ቡድን ተፋላሚ ነው። ቡጤዎችን በሚሰነዝርበት ጊዜ አሸናፊን ከተመለከትነው ዞላ ሙሉ ለሙሉ ፊቱ ክፍት ነውና የሚሰነዘሩ ቡጤዎች ቀጥታ ፊቱ ላይ ሲያርፉበት እንመለከታለን። ስለዚህ ያን ማስተካከል ይኖርበታል። ሁለተኛው ዙር ተጠናቋል። 67 ኪሎ አስደናቂው ፍልሚያ በአሸናፊ ከበደና ኤርሚያስ መስፍን መካከል እንዲህ በአማረ ሁኔታ ተጠናቋል። ሳሚ ሁለተኛው ዙር የማን ነው? ምንም ጥያቄ የለውም። በሁለተኛው ዙር መጠናቀቂያ ላይ እንደተናገርኩት በዚህኛው ዙር ላይ አሸናፊ የተሻለው ተፋላሚ ነው። ሁለት ጊዜ እንደምንመለከተው ኤርሚያስን ካንቫሱ ላይ መጣል ችሏል። ስለዚህ ሁለት ጊዜ ተጋጣሚ ካንቫስ ላይ በአንድ ዙር ላይ መጣል የምትችል ከሆነ ዙሩ ያንተ ነው ማለት ነው። እና ሲሰነዝራቸው የነበሩ ቡጤዎች በመጀመሪያው ዙር ኢላማቸውን የጠበቁ አልነበሩም። በሁለተኛው ዙር ላይ ግን ኢላማቸውን ጠብቀውለታል። ጉዳትም ኤርሚያስ ላይ ማድረስ ችሏል። ከአይኑ በላይ ስንጥቃትም ተመልክተን ነበር ኤርሚያስን። እና እነዚህን ሁሉ ነገሮች እንደማምራቸው ሁለተኛ ዙር የአሸናፊ ነው ብለን መናገር እንችላለን። በዋናነት ነጥብ የሚያሰጡ ቡጤዎችን ሰንዝሯል። ጠንካራ ፍልሚያ አድርጓል። ኤርሚያስ መስፍን ለዚህ ምን ምላሽ ይኖረዋል? የመጀመሪያው ዙር ላይ አስደናቂ ተፋላሚ መሆኑን አሳይቷል። የ20 ዓመት ተፋላሚ ነው። ካደረጋቸው 27 ፍልሚያዎች 23ቱን ማሸነፍ የቻለ በደቡብ አፍሪካም ኢትዮጵያን የወከለ ከ2015 ጀምሮ የካታጎሪው አሸናፊ ነው ኤርሚያስ። ሶስተኛው ዙር ተጀምሯል። ይህ ዙር የፍልሚያውን አሸናፊ መለየት የሚያስችል አቅም ያለው ነው። የሰውነት ምትም መጠቀም ጀምሯል። አሰልጣኙም በተወሰነ መልኩ ሲነግሩት ነበረ። ኤርሚያስ የተለየ አጫወት ይዞ መጥቷል። ዞላ በሶስተኛው ዙር ላይ ኤርሚያስ አሸናፊ አስገራሚ የቅንብር ምት ኤርሚያስ መልሷል። ምን አይነት የሙስቲ ቡድን መስከለኛ ቀጥተኛ ምት ተፋላሚዎች በኩል የተመለከተ እንዴት አይነት ጀብደኛ ተፋላሚዎች ናቸው! ሙሉ ለሙሉ መከላከሉን ረስተውታል ማለት ይቻላል። ዞላ ቡጢ መሰንዘር ላይ ነው ትኩረታቸውን አድርጎ ሁለቱ ተፋላሚዎች ቡጢዎችን እየሰነዘሩ የሚገኙት። ምን አይነት ለተመልካች የሚማርክ እንቅስቃሴ ነው በሁለቱ ተፋላሚዎች በኩል እየተመለከትን የምንገኘው። ሁለት ጀብደኛ ተፋላሚዎች በ67 ኪሎ በሪንጉ የቅንብር ምቶችን እየሰነዘሩ ምሽቱን አድምቀውታል። የቀጥታ ምቱን አልቻለውም ዞላ። አሸናፊ የኤርሚያስን የቀጥታ ምት አልቻለውም። በሶስተኛ ዙር ላይ መቋቋም አቅቶታል። እንዲቀርብ እያደረገው አይደለም። አዎ መጠነኛ የመድረስ አስደናቂ መስቀለኛ ምት ነው። ኤርሚያስ ግሩም መስቀለኛ ምት። ድካም ውስጥ የገባ ይመስላል አሸናፊ። አዎ ሶስተኛውን ዙር ሲጀምር ደግሞ ኤርሚያስ ልክ እንደ መጀመሪያው ዙር ሁሉ ሆኖ ተመልክተነዋል። ሁለተኛው ዙር አድክሞታል ማለት ይቻላል ሳሚ። ምንም ጥያቄ የለውም። በሁለተኛው ዙር ላይ አሸናፊ ብዙ ቡጤዎችን ሰንዝሯል፣ ብዙ እንቅስቃሴዎችን አድርጓል። ስለዚህ ሶስተኛ ዙር ላይ ሲመጣ ድካም ተመልክተንበታል። ኤርሚያስ ደግሞ የአቀራረብ ያጫወት ለውጥ አድርጎ ነው የመጣው። ቀጥታ ምት፣ ከዛ በኋላ የሚሰነዘር መስቀለኛ ምት ነው አሸናፊ ፊት ላይ እያሳረፈ የሚገኘው። በድካም ሌላ መስቀለኛ ምት። አሸናፊ ወደ ፍልሚያው እንደ ሁለተኛው ዙር መግባት ይኖርበታል። በዚህም ዙር ጠንካራ ቡጤዎችን ሰንዝሮ ኤርሚያስ ላይ ማሳረፍ ችሏል። ጊዜ እየረፈበት ነው። የሁለተኛው ዙር ብዙ ቡጤዎችን ሰንዝሯል፣ ዙሩንም ማሸነፍ ችሏል እና ድካም እየተመለከትንበት ነው። በተለይ ቀጥተኛ ምቱን ሊቋቋመው አልቻለም የኤርሚያስን። አዎ ሌላ ቀጥተኛ ምት ኤርሚያስ። አዎ ቀጥታ የቀጥታ ምቱ ኤርሚያስ ሄደው የሚያርፉት አሸናፊ አፍንጫ ላይ የተጎዳበት አፍንጫ ላይ ነው እና ያ ደግሞ አሸናፊ ወደ ኋላ እንዲመለስ እንዳያፈገፍግ በሁለተኛ ዙር ላይ ይሰነዝራቸው የነበሩ ጠንካራ ቡጤዎች እንዳይሰነዘሩ እያደረገ ነው የሚገኘው እና የኤርሚያስ ሶስተኛ ዙር ላይ ይዞት የመጣው አቀራረብ ያዋጣው ይመስላል። አዎ ማቀፍ አይቻልም። ቀጥታ ምት ይሰነዝራሉ። ከዛ በኋላ ሁለተኛው መስቀለኛ ምት ነው የሚከተለው። በቀጥታ ምት ያመቻቹትና ከዛ በኋላ ነው ቡጤዎችን ሰነዘር አሸናፊ። አዎ አሸናፊ አሁን ድካም ውስጥ የገባ ይመስላል። ጥልቅ ድካም ውስጥ የገባ ይመስላል። የኤርሚያስን ቡጤዎች ከመቀበል ውጭ አማራጭ አለው አይመስልም። በድካም ሌላ መስቀለኛ ምት። አሁንም አሸናፊም ቀጥታ ምቶችን እሱም የሰነዘረ ነው። ግን የእጅ ብልጫ ያለው ኤርሚያስ የእጅ ርዝመት ብልጫ ሪች ይባላል። ሶስተኛውም ዙር ተጠናቋል።
በ67 ኪሎ አሸናፊ ከበደ ከፌደራል ማረሚያ፣ ኤርሚያስ መስፍን ኢትዮጵያ ብሔራዊ ቡድን እንደዚሁም ከኦሜርላ። ሶስተኛው ዙር ለማን የተሻለ ነጥብ እንሰጣለን? ምንም ጥያቄ የለውም። ኤርሚያስም ሶስተኛው ዙር ላይ ጥሩ ውጤት እንዳስመሰገበ ስለታወቀው ነው ለደጋፊዎቹ እሱ እንዳሸነፈ ምልክት የሰጣቸው የሚገኝ። በሁሉም መመዘኛ ከተመለከተ ኤርሚያስ የተሻለው ተፋላሚ ነበረ። ሶስተኛው ዙር ላይ የሰነዝራቸው የነበሩ መስቀለኛ ምቶች፣ የቅንብር ምቶች አሸናፊ ላይ ጉዳት አድርሰውበታል። በተደጋጋሚ የሕክምና ባለሙያዎች እንዲመለከቱት አድርጓል። አሁን የምንመለከተው የተመለከትነው ጠንካራውን የመስቀለኛ ምትን የተመለከትነው ዞላ። ስለዚህ እነዚህ ሁሉ መመዘኛዎች ኤርሚያስን በሶስተኛው ዙር ላይ የበላይ ያደርጉታል። ሲጀመር ግን አሸናፊ ከበደ በጠንካራ ቡጤዎች ነው የጀመረው። ፍልሚያውን የተቆጣጠረበት መንገድ ኤርሚያስ አስደናቂ መሆኑን የሚያሳይ ነው። እንዴት አይነት አስደናቂ የሪንግ ምሽት ነው እነዚህ ሁለት ጀብደኞች የሰጡን! ማን አሸነፈ? አሸናፊ ወይስ ኤርሚያስ? እኛ ገምተናል። ነገር ግን በሪንጉ ዙሪያ ያሉ አምስት ዳኞች አሸናፊነትን ለማን ሰጡ? 7 ኪሎ ግራም ኤ በኤርሚያስ መስፍን ኦሜርላና በአሸናፊ ከበደ ፌደራል ማረሚያ ቤት ኮሚሽን መካከል የተካሄደውን ሶስት ዙር ድንቅ ውድድሮች ተመልክተናል። ለሁለቱም ሞቅ ያለ የሞራል ድጋፍ ስጡ። የሶስተኛው ዙር ውጤት ቀይ ማዕዘን 48 ሰማይ ማዕዘን 47 በአጠቃላይ ድምር አሸናፊ ኤርሚያስ መስፍን ኦሜርላ ቀይ አዎ፣ በጀብደኝነት ተፋለሙ። በመጨረሻም ኤርሚያስ መስፍን ከኦሜርላ የብሔራዊ ቡድን ተፋላሚ ነው፣ 24ኛ ፍልሚያውን አሸንፏል። አስደናቂ ተፋላሚ ነው አሸናፊ ከበደም። ግሩም ትንቅንቅ ነው ያሳየው። አዎ፣ ይሄ ክብር የሚገባው አስደናቂ ተፋላሚ ነው አሸናፊ ከበደ። በሚገባ ይገባዋል አይደለ? ጥሩ ፉክክር የታከለበትን ፍልሚያ ከሰጡን ተፋላሚዎች መካከል አሸናፊ አንደኛው ነው። አሸናፊው ደግሞ ኤርሚያስ ነው። ስለዚህ ለሁለቱም ተፋላሚዎች ትልቅ ክብር ይገባቸዋል። አዎ፣ ኤርሚያስን በዚህ መልኩ ተጋጣሚውን መሸኘቱ የሚያስመሰግነው ነው። በጣም አሪፍ ነበረ። በጣም ምርጥ ጨዋታ ነው የነበረው ከሚጠብቀው በላይ። ምክንያቱም ከዚህ በፊት የተወዳደርንባቸው ውድድሮች ላይ እንደዚህ አይነት ድባብ አልነበረ እና በጣም ምርጥ ድባብ ነበረ። ጨዋታውም በጣም ልክ አላ ልክ ኢንተርናሽናል ጌም እንደሆነ ነው አስቤ የተጫወትኩት። ምክንያቱም እዚህ ጋር ያለው ድባብ በጣም ምርጥ ነበረ። እናመሰግናለን። ጨዋታው እንደጠበኩት ነው፣ ከባድም ነው። ከባድ ነበረ። ከዚህ በፊት ከእሱ ጋር ደርቢ ነን እና አሸንፌው አውቃለሁ፣ ግን ሰርቶ ነው የመጣው። በጣም ከባድ ነበረ። ከባድ ጨዋታ ነው። ያው እግዚአብሔር ለድል አብቅቶኛል። ክብር ለሱ። አሰልጣኞቼ ሲነግሩኝ የነበሩ ቴክኒኮች ነበሩ። ምክንያቱም እሱ ተደባዳቢ ነበረ እና እኔ ረጅም እንድትጮት እየነገሩኝ ነበረ። ያንን በማድረግ ሶስተኛ ዙር ላይ አሸንፌያለሁ። ጨዋታው በጣም አሪፍ ነው። ትንሽ ሙቀት ምናምን ስላለ ትንፋሽ ሶስተኛ ዙር የመድከም ስሜት አመጣው እንጂ ቆንጆ ነበር። አሸንፋለሁ ብዬ ደማር እንደጠበቅኩት ነው ያገኘሁት። የትንፋሽ ጉዳይ ድክመቴ፣ ያው አንደኛ ሙቀትም አለ ቤቱ፣ እዛ ቀዝቀዝ ይል ነበር በፊት የተወዳደርንበት፣ እቻውን ሙቀት አላት እና ድካምም ነበረ። ሶስት ዙር በተከታታይ የተወዳደር ለቀጣዩ ጥረን ሰርተን ለማሸነፍ ይሞክራል። እሺ። ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር ያዘጋጁት ሁለተኛው የብሔራዊ ክለቦች ሻምፒዮና እንደቀጠለ ነው። በቀጣይ በ52 ኪሎ ግራም አቤኔዘር ስንታየው ከናትኔል ወርቁ ተጠባቂ ፉክራቸውን ያደርጋሉ። ቀይ ማዕዘንን ወክሎ ፍልሚያውን የሚያደርገው አቤኔዘር ስንታየው የፌዴራል ማረሚያ ቤቶች ኮሚሽን ተፋላሚ ነው። ስሜ አቤኔዘር ስንታየው ይባላል። የፌዴራል ማረሚያ ቤቶች ቦክሰኛ ነኝ። በ54 ኪሎ የምጫወት ሰው እንደማሸነፍ አልጠራጠርም። እርግጠኛ የ21 ዓመት እድሜ ያለው ተፋላሚ ነው። ከዚህ በፊት ያለው የፍልሚያ ክብረ ወሰን ደግሞ ጀማሪ ነው። ስለዚህ ዳባ የሆነ ተፋላሚ ነው። ሰማያዊ ማዕዘንን ወክሎ የሚፋለመው ናትናኤል ወርቁ በተመሳሳይ የፌዴራል ማረሚያ ቤቶች ኮሚሽን ተፋላሚ ነው። ስሜ ናትናኤል ወርቁ ይባላል። የምሰራበት ክለብ ፌዴራል ማረሚያ ቤት ነው። የምጮትበትም ኪሎ 54 ኪሎ ነው። ሻምፒዮን ደግሞ እርግጠኛ ነኝ። እድሜው 20 ሲሆን እሱም እንደ ተጋጣሚው ጀማሪ ነው። ሁለት ልምድ የሌላቸው ተፋላሚዎች ናቸው በ54 ኪሎ ግራም ፍልሚያቸውን የሚያደርጉት። ተጠባቂ ፍልሚያ ይሆናል ተብሎ ይጠበቃል። የቀጣይ ጊዜ ኮከቦችን
የምንመለከትበት ፍልሚያ ነው። ሁለት ጀማሪዎች በሪንግ ተገኝተዋል። ማንም ያላየውን የፍልሚያ ጥበባቸውን ያሳዩናል። አቤኔዘር ስንታየው ቀይ ቁምጣና ቀይ ቲሸርት አድርጎ ፍልሚያውን ይጀምራል። ናትናኤል ወርቁ ደግሞ ሰማያዊ ቁምጣና ሰማያዊ ቲሸርት አድርጎ ፍልሚያውን ይጀምራል። ሁለት ኪሎ ግራም ፍልሚያ ተጀምሯል። የመጀመሪያው ዙር ሁለቱ ተፋላሚዎች ለማከናወን ውጤዎቻቸውን መሰናዘር ጀምረዋል። ናትናኤል ብድሩ መስቀለኛ ምትን የጀመረው አስደናቂ የግራ ጥምዝ ምት ነው። ናትናኤል የሰነዘረው ግን ኢላማውን አልጠበቀለትም። አቤኔዘርም አምልቷል። ናትናኤል ወደ ሪንጉ እየገፋው ይገኛል። አቤኔዘር ሁለቱም ተፋላሚዎች አስገራሚ ቡጢ ነው። ናትናኤል እየሰነዘረ የሚገኘው ለሰውነት ነበር የሰነዘረው፣ ኢላማውን አልጠበቀለትም። አዎ ናትናኤል አስደናቂ አጀማመር ነው እያደረገ የሚገኘው። ጠንካራ ቡጤዎችን እየሰነዘረ ነው። የአቤኔዘር የመከላከል አደረጃጀት ግን አስደናቂ ነው። ዞላ አዎ በተደጋጋሚ የሚመጡ ቡጤዎችን ርቋል። አስደናቂ መስቀለኛ ምት። ኦ ናትናኤል ምን አይነት ሁለት የቀኝና የግራ ጥምዝ ምቶችን ነው ሰንዝሮ ስኬታማ የሆነው። አቤኔዘርም ግሩም መስቀለኛ ምት ነው ሳሚ በተጋጣሚ ያሳረፈው። በርካታ ቡጤዎችን ነው ናትናኤል እየሰነዘረ የሚገኘው። አብዛኞቹ ደግሞ ኢላማቸውን ጠብቀውለታል። አቤኔዘር እስካሁን በመከላከል ቅርጽ ውስጥ ነው የሚገኘው። በመልሶ ማጥቃት ቡጤዎችን ለመሰንዘር ጥረት እያደረገ ነው። በድጋሚ ናትናኤል ጥሩ ጥምዝ ምት። አዎ ከግራ ወደ ቀኝ እያከታተለ የሚሰነዝራቸው ቡጤዎች አዎ ሌላ እያስጨነቁት ነው ሳሚ። በጣም አስደናቂ የግራ ጥምዝ ምቶችን ነው አቤኔዘር እያሳየን የሚገኘው። መከላከሉን ማድነቅ ያለብን ይመስለኛል። ዞላ የአቤኔዘርን በርካታ ቡጤዎች ተሰንዝሮበታል፣ እነዛን ውጡ አስቀርቷል። ስለዚህ መከላከልም በቦክስ ውስጥ አንዱ የጥበብ አይነት ነው። ስለዚህ አቤኔዘርን ማድነቅ ይኖርብናል። ናትናኤል ግን የሚሰነዝራቸው ቡጤዎች ብዛታቸው ገደብ የላቸውም። በቀኝ በግራ የሰውነት ምት። ኦ አቤኔዘር ሪንጉን እየዞረ ነው የመጀመሪያውን ዙር ሊያጠናቀቅ ያሰበው። አዎ ራሱን ከአደጋ ማራቅ ይኖርበታል። ለዛም ነው ሪንጉን በሚገባ ዙሪያውን እየተጠቀመ የሚገኘው። የሚመጡ ቡጤዎችን እየሸሸ በመልሶ ማጥቃት ጥሩ ቡጤዎችን ሲሰነዝር ተመልክቼዋለሁ። ግን ደግሞ ናትናኤል ውጤታማ ቡጤዎችን ሰንዝሯል። አዎ ከደቂቃዎች በኋላ ናትናኤል የሚሰነዝራቸው ቡጤዎች ኢላማቸውን እየጠበቁለት አይደለም። አሁን በድጋሚ ሁለቱም ተፋላሚዎች ቡጤዎችን ተመላልሰዋል። የቀኝ ምቶችን ሁለቱም የግራና የቀኝ ምቶችን ተመላልሰዋል። አቤኔዘር ወደ ማጥቃት ገብቷል ብለን መናገር እንችላለን። ዞላ አዎ ከመጀመሪያው ከዙሩ ከተጀመረበት ሰከንድ አንስቶ ያንን ለማድረግ ሙከራ አድርጓል። ልዩነቱ አቤኔዘር ራሱን በሚገባ ሲከላከል ነበረ፣ ናትናኤል ሲያጠቃ አሁን የተረጋጋ ይመስላል። አቤኔዘር በመልሶ ማጥቃት የሰነዘራቸውን ጠንካራ ቡጤዎችን መርሳት የለብንም። ናትናኤል አሁን ቡጤዎቹ ኢላማቸውን እየጠበቁለት አይደለም። አቤኔዘር ግን አሁንም በመከላከል ቅርጽ ውስጥ ሆኖ ክፍተቶችን ሲያገኝ በመልሶ ማጥቃት ጥቃቶችን ለመሰንዘር ያሰበ ይመስላል። በተወሰኑ አጋጣሚዎችም እንደዚህ አይነት እንቅስቃሴዎችን ሲያደርግ ተመልክተናል። አሁንም ናትናኤል የቀይ መስቀለኛ ምት። አዎ የቀጥታ ምቶችን ለመሰንዘር ጥረት አድርጓል። የአቤኔዘር የጥርስ መከላከያ ጫማው ነው ማሰሪያው ተፈቶበታል። ተፈቶ መፋለም ክልክል ነው። ስለዚህ የማል ዳኛው የጫማውን እያሰሩለት ይገኛሉ። የአቤኔዘርን ፍልሚያው ዳግም ቀጥሏል። ናትናኤል አሁንም ቡጤዎችን መሰንዘር ወደፊት ቅድሚያ ያቀናው እሱ ነው። የመጀመሪያው ዙር ተጠናቋል። በ54 ኪሎ ግራም ሁለቱም ጀማሪ ቦክሰኞች ያደረጉት የመጀመሪያው ዙር ፍልሚያ ተጠናቋል። ብርቱ ፉክክር የተደረገበት ፍልሚያ ነበረ። በሁለቱ ተፋላሚዎች በኩል የተመለከት ነው። ናትናኤል ወርቁ ጥሩ የሚባሉ ቡጤዎችን በብዛት መሰንዘር ችሎ ነበረ። ዞላ የመጀመሪያው ዙር እንዴት ነው? አዎ ናትናኤል ከመጀመሪያው ሰከንድ ጀምሮ በተደጋጋሚ ፍልሚያውን በመምራት ጫና በማድረግ ጫና ፈጥረው የሚፋለሙ ተፋላሚዎች አሉ። ተጋጣሚዎቻቸው ሙሉ በሙሉ በመከላከል ቅርጽ ውስጥ እንዲሆኑ ለማስገደድና ፍልሚያው እንዲጠናቀቅ ለማድረግ የሚሞክሩ ናቸው። ናትናኤል ወርቁ እንደዚህ አይነት ቡጥኛ ነው። ተደጋጋሚ ያንን ማድረግ ችሏል። ግን ደግሞ አቤኔዘር ስንታየው ራሱን ከአደጋ የሚያርቅበት የመልሶ ምቶቹ ማጥቃት ምቶቹ በጣም ጠንካራ ናቸውና ጥሩ ተፋላሚዎችን ተመልክተናል። ሁለተኛው ዙር ተጀምሯል። አቤኔዘር የቡጢ ምልልሱ ላይ የራሱን አስተዋጽኦ ያበረክታል ወይስ ናትናኤል በመጀመሪያ ዙር ይዞት የነበረውን የበላይነት
ይዞ ይቀጥላሉ የሚለውን ጥያቄ መልስ ሊሰጠን የሚችለው ሁለተኛው ዙር ተጀምሯል። በድጋሚ ናትናኤል በመጀመሪያ ዙር እንደነበረው አሁን ቡጤዎችን ለመሰንዘር አልፈረም። ወደፊት በመሄድ የቀይ መስቀለኛ የግራ ጥምዝምቶችን ይሰነዝራል። አሁን ሁለቱም ተፋላሚዎች ተጠግተው የተፋለሙ ነው። ምን አይነት መከላከል ነው በአቤኔዘር በኩል የተመለከትነው? አስተመጀመረው ገበላ እንቅስቃሴ ነው። ከመጀመሪያው ዙር ይልቅ ጀብጀኝነቱ ከፍ ያለበት ፍልሚያ ይመስላል። ሳሚ አቤኔዘር ቡጤዎችን በዛ አድርጎ መሰንዘር ይኖርበታል። ምክንያቱም በናትናኤል ወርቁ ብልጫ ተወስዶበታል። በቡጤዎች ረገድ ከተመለከትን ናትናኤል ጥሩ ቡጤዎችን ሰንዝሯል። አዎ ቀጥታ ምቶችን ጃብ እንዲሰነዝር ነው ያበረታቱት የሚገኙት። አዎ ኢላማቸውን እየጠበቁ አይደለም ቡጤዎቻቸው ዞላ። አዎ አንድም ኢላማቸውን የተመጠኑ ቡጤዎች አይደሉም። በተለይ አቤኔዘርን ከተመለከት ግን ከሚመጡ ቡጤዎች ራሱን የሚያሸሽበት መንገድ የሚደነቅ ነው። ግን ደግሞ ናትናኤል ወርቁ ተደጋጋሚ ቡጤዎችን አሁንም እየሰነዘረ አስደናቂ መስቀለኛ ምት አቤኔዘር! እንዴት አይነት አስደናቂ መስቀለኛ ምት ነው! ጊዜውን ጠብቆ ክፍተቱን ሲያገኝ አቤኔዘር አስደናቂ መስቀለኛ ምት ነው ሰንዝሮ ማሳካት የቻለው። ናትናኤል ወርቁ መጠንቀቅ ይኖርበታል፣ ምክንያቱም የአቤኔዘር ቡጢ አደገኛ ነው። ንጹህ ቡጢ የሚታይ ድምፁ ከርቀት የሚሰማ ቡጢ ነው። ሳሚ በትክክል ድምፁን እኛም ሰምተነዋል እዚህ ድረስ። ዋ ናትናኤል አሁን ህመሙ የተሰማው ይመስላል። አዎ ሌላ መስቀለኛ መሰነዘረ። በክፍታት ጨወት ነበረ አቤኔዘርን ለማጥቃት ብዙ ጊዜ ሲንቀሳቀስ የነበረው። አሁን ግን ከአቤኔዘር የቀይ መስቀለኛ ምት በኋላ ግን ጥንቃቄን ማድረግ መርጧል። ፊቱን ሸፍኖ ነው እየተጠጋ የሚገኘው። አዎ አንድ ተፋላሚ የሚመጣበትን ጫና ተቋቁሞ መልሶ ማጥቃት የሚሰነዝር ከሆነ ብቃቱን በሚገባ የሚያሳይ ነው። እኔ ከአቤኔዘር የተመለከትኩት ያንን ነው። ክፍተቶችን ካገኘ በሚገባ ሊጠቀም እንደሚችል በአሁኑ ክስተት ተመልክተናል። አስደናቂ የቀጥታ ምት ናትናኤል። አዎ ናትናኤልም ክፍተቶችን ሲያገኝ የዋዛ እንዳልሆነ በዚህ እንቅስቃሴ አስመለከተን። ምን አይነት አስደናቂ ፍልሚያውን ሁለቱ ተፋላሚዎች እያስመለከቱን የሚገኙት የቡጢ ልውውጣቸው የግራ መከላከላቸው አስደናቂ ሌላ የመስቀለኛ ምት አቤኔዘር። ይህንን ያደረገው ደግሞ ከናትናኤል የመጣበትን ቡጢ አምልጦ ነው። በመልሶ ምት ግሩም ምቶችን ያሳረፈው። አዎ አሁንም አቤኔዘር መከላከሉ ጥሩ ሆኖ እየተመለከት ነው እንገኛለን። ጥሩ ቀጥታ ምት። አሁንም አቤኔዘር ክፍተቶችን ካገኘ ሌላ የጥምዝ ምት ናትናኤል። ኦ ምልልሶቻቸው አስደናቂ ናቸው። ተመልካችን ከመቀመጫ ብድግ ማድረግ የሚችል ምልልስ ነው በሁለቱ ተፋላሚዎች በኩል እየተመለከትን የምንገኘው። አስደናቂ ሁለተኛው ዙር ተጠናቋል። አዎ ጠንካራ ሁለተኛ ዙር ነው የተመለከትነው። እንደ መጀመሪያ እንደ ጀማሪ ተፋላሚዎች አይደሉም። ራሳቸውን በሚገባ ከዚህ በላይ ከፍ እንደሚያደርጉ የሚያሳይ የመጀመሪያ ፍልሚያ ነው እያደረጉ የሚገኙት። ሁለተኛውም ዙር በሁለቱም የቡጢ ምልልሶች የታጀበ ነው። አቤኔዘር እንዴት አይነት አስደናቂ መስቀለኛ ምት ነው ናትናኤል ላይ ያሳረፈው! የመልሶ ማጥቃቱን የአቤኔዘርን ተመለከት ጋር ተመለከት። ናትናኤል ደግሞ ሰውነት ምት ግሩም ምት ነው ያሳረፈበት። ሁለቱም ተፋላሚዎች ቡጤዎችን ሲመላለሱ ተመለከትን። ዞላ የመልሶ ማጥቃቱንም የአቤኔዘርን ተመለከትን። እንዴት ነው አዋቱታል? ሁለተኛ ዙር ላይ ጥሩ ነው። አቤኔዘር ሁለተኛውን ዙር በሚገባ በልጦ ያጠናቀቀበት ዙር ነው። ሶስተኛው ዙር ተጀመረ። ሁለቱም ተፋላሚዎች ተቀራርበው ተመልካችን ለማስደሰት በሚመስል መልኩ ነው ፍልሚያቸውን የጀመሩት። ሶስተኛው ዙር ድፍረታቸው የሚደነቅ ነው። ጅማሪ አይነት ስነ ልቦና አይደለም ያላቸው። ይህ አጀማመራቸውን እንዴት ተመለከትከው ዞላ? ብዙ ጊዜ ያልተለመደ አጀማመር ነው። አስደናቂ የግራ ጥምዝምት ናትናኤል። ያልታሰበ የግራ ጥምዝምት ነው ናትናኤል ሰንዝሮ ስኬታማ የሆነው። ሁክ፣ ጥምዝ በጣም ከባድ ምቶች ናቸው ሳሚ። ብዙ አይነት የቡጢ አይነቶችን ነው በሁለቱ ተፋላሚዎች በኩል እየተመለከትን የምንገኘው። መስቀለኛ፣ ቀጥታ ምት፣ ጠመዝ፣ ሽቅምትም ተመለከትን፣ አፐርከትም ተመለከትን። ናትናኤል ከጀርባ መምታት እንደሌለበት ከዳኛው ማስጠንቀቂያ ተሰጥቶታል። አሁን ናትናኤል ወርቁ ላይ በተወሰነ መልኩ ድካም እየተመለከትን እንገኛለን። ግን ሁለተኛው ዙር የጀመረበት መንገድ ሳሚ በጣም አስደናቂ ነው። ተደጋጋሚ ቡጢዎችን ሰንዝሮ ውጤታማ ሆኖለታል።
በስተመጨረሻን አትሌት ሊሰነዘረው ቡጢ ከተመለከተን ድካም ያለው ይመስላል። አስደናቂ ግራ ተመዘመት ቀነብር ለማረክ ጥራት አድርጓል። 3 4 ቡጢዎችን ኦ ግራ ተመዝ ቀይ ተመዝ ምን አይነት የቡጢ ምልልስ ነው? በናትናኤል በኩል የተመለከት ነው ግን አቤነዘር ከተደገሰለት ጥፋት አምልጧል። ጫና ፈጣሪ ተፋላሚዎች ይባላሉ እንደ ናትናኤል አይነት ተፋላሚዎች። ነገር ግን ደግሞ ይሄንን ጫና ለመስበር እንደ አቤነዘር አይነት ተፋላሚዎች ያስፈልጋሉ። ያንን ነው ያሳየን በሚገባ ከጥቃቶች ራሱን ያራቀ እሱም በቀጥታና በመስቀለኛ ምቶች ነጥቦች ማስቆጠር የሚችልባቸውን ቡጢዎች እየሰነዘረ ነው። አዎ አቤነዘርም አዎ ትሪት ያስመለከተን ይገኛል። በመከላከሉ የተማመነ ይመስላል አቤነዘር። ናትናኤል ግን አሁንም ጠንካራ ቡጢዎችን ፍለጋ ወደ አቤነዘር መሄዱን ቀጥሎበታል። የሰነዘረው ቀይ መስቀለኛ ምት ኢላማውን አልጠበቀለትም። ኢላማው ቢጠብቅ አደገኛ የቀይ መስቀለኛ ምት ነበረ። ዞላ አዎ የሃግለር ታይፕ ይባላል። ጠንካራው አሜሪካዊው ማርቨለስ ሃግለር እንደዚህ አይነት ምቶች የተካነበት ነው። ተወርውሮ የቀኝ መስቀለኛ ምት ተፋላሚውን ካንቫስ ላይ የሚያስተኛበት ነው። አዎ ጀማሪ ስለሆኑ እዛ ደረጃ ላይ መድረስ የሚችሉበት እድል ይኖራቸዋል። አሁንም አቤነዘር መከላከሉ ቅድሚያ የሰጠው ይመስላል። አቤነዘር አዎ፣ ምክንያቱም ናትናኤል ሙሉ በሙሉ ጫና ለመፍጠር የፍልሚያ ስልቱን በዛ መልኩ ስለሆነ ሁለቱም ተፋላሚዎች ላይም በተወሰነ መልኩ ድካም እየተመለከት እንገኛለን። ግን ቢሆንም ናትናኤል ነው አሁንም ቡጢ የመሰንዘሩን ቅድሚያ ወስዶ ወደ አቤነዘር እየሄደ የሚገኘው። ሌላ መስቀለኛ ምት ናትናኤል። አቤነዘር መዘናጋት የለበትም። ሙሉ ለሙሉ መከላከሉን ትቶታል። በድጋሚ ናትናኤል የግራ ጥምዝ ቀኝ ጥምዝ። አቤነዘር ሙሉ ለሙሉ ትኩረቱን አጥቷል። አዎ ተዳክሟል። ሳሚ የበዛ ይመስላል። ተዳክሟል አቤነዘር። በመጀመሪያው የመከላከል ቅርጽ ውስጥ እስከ መጨረሻ ለመቆየት ተቸግሯል። ትኩረቱን ያጣ ይመስላል አቤነዘር። አዎ ሌላ ሶስተኛው ዙር ተጠናቋል። ብርቱ ፉክክር የተደረገባቸው ሶስቱም ዙሮች ተጠናቋል። ሁለቱም ተፋላሚዎች የቡጢ ምልልሶችን አስመልክተውናል፣ አዝናንተውናል። እንደ ጀማሪነታቸው አይደሉም፣ በርካታ ቡጢዎችን ሰንዝረዋል። እዚህ ጋር ናትናኤል የሰነዘረው የግራ ጥምዝ ምት ነው የተመለከት ነው። በድጋሚ የቀይ መስቀለኛ ምት በናትናኤል በኩል ተመለከትን። ሶስተኛው ዙር ዞላ ምንም ጥርጥር የለውም ናትናኤል ወርቁ የበላይ የሆነበት ነው። የአቤነዘርን መከላከል አፍርሶ በተለይም ደግሞ የግራ ጥምዝ ምቱ አስደናቂ ነበሩ። እንደዚሁም መስቀለኛ ምትም በተደጋጋሚ በአቤነዘር ፊት ላይ አሳርፏልና ናትናኤል የተሻለው ተፋላሚ ነው። ሶስተኛ ዙር ላይ የመጀመሪያ ዙር ላይም እንደዛ ነበረ። ምናልባት ፍልሚያውን የሚያሸንፍበት እድል በጣም ሰፊ ይመስለኛል። ተጠባቂው የ54 ኪሎ ግራም አሸናፊውን ዳኞች በሚሰጡት ነጥብ የሚለይ ይሆናል። ሁለቱም ተፋላሚዎች ግን ተመልካችን ከመቀመጫው ቁጭ ብድግ ማድረግ የሚችል ብቃት ነው ያስመለከቱን። በ54 ኪሎ ግራም ማን ያሸንፋል? ለሁለቱም ተወዳዳሪዎች የሞራል ደስታ። የሶስተኛው ዙር ውጤት ቀይ ማዕዘን 45 ሰማያዊ ማዕዘን 50 በአጠቃላይ ድምር አሸናፊ ሰማያዊ ማዕዘን ናትናኤል ወርቁ ትራማርነቶች። እንደጠበቅነው ነው ናትናኤል ወርቁ በዳኞች ነጥብ ማሸነፍ ችሏል። አቤነዘር ስታየው ግን በፍልሚያው ላይ ላሳየው ትጋት ላሳየው ብርታት ተገቢው ክብር ሊሰጠው ይገባል። ናትናኤል ወርቁ ግን በሶስቱም ዙሮች ላሳየው ታታሪነት ይሄ ድል የሚገባው ይመስላል። ነገር ግን አቤነዘር የመከላከልን ጥበብ አሳይቶናል። እየተዳከመ ሲሄድ ሶስተኛው ዙር ላይ ተደጋጋሚ ቡጢዎችን ከመቀበሉ አስቀድሞ በተለይ ሁለተኛው ዙር ላይ መከላከልንም ማጥቃትንም ሚዛናዊ አድርጎ ጠንካራ ተፋላሚ መሆኑን አሳይቷል። ጨዋታው በጣም አሪፍ ነበረ። ያው እንደሰሩትም ለላቤን አግኝቻለሁ። በተሽ እንደጠበቅኩትኝም ሆነ የተለየ ነገር ያው ከመጀመሪያ ከነበረ ላይ ቀስ እያልኩኝ ስቴፕ ባይ ስቴፕ ከኮቾችም ጋር ተነጋግሬ ምን እንደሚጎለኝና ምን እንደሚያስፈልገኝ ለእኔ ምን አይነት ጨዋታ እንደሚያስፈልገኝ ከፍ ቀስ በቀስ ለምጄዋል። እሱንም አሻሽዬ ተገኝቻለሁ። በዚህም ሻምፒዮነኛ አሪፍ ነበረ ጨዋታው። እንደጠበቁት አይደለም፣ ትንሽ ተበልጫለሁና በቀጣይ አስተካክዬ ለመምጣት እጥራለሁ። ሞከረ ፍሬው ጥሩ እድሜ 24 ክለብ አዲስ ፖሊስ። ስሜ ፍሬው ጮሮ ይባላል። የመጣሁት ከአዲስ አበባ ፖሊስ ቦክስ ቡድን ነው።
እና ዛሬ እንግዲህ የተዘጋጀንበትን እናሳያለን። ያው አሸንፋለሁ አወከር ሰፋን እድሜ 21 ክለብ ፌደራል ባርናቤት ኮሚሽን። ስሜ አወከር ሰፋን ይባላል። ኮንስታብል አወከር ሰፋን ይባላል። የኢትዮጵያ ብሔራዊ ቡድንና የፌደራል ማረሚያ ቤቶች 60 ኪሎ ግራም ቦክሰኛ ነኝ። አሸንፋለሁ። ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር ያዘጋጁት ሁለተኛው የብሔራዊ ክለቦች ሻምፒዮና አሁንም በድምቀት እንደቀጠለ ነው። በ60 ኪሎ ግራም ፍሬው ጨሮ ከአቡበከር ሰፋን የሚያደርጉት ፉክክር ደግሞ የምሽቱ ተጠባቂ ፍልሚያ ነው። ፍሬው ጨሮ የአዲስ አበባ ፖሊስ ተፋላሚ ነው። እድሜው 24 ነው። ከዚህ በፊት 25 ፍልሚያዎችን አድርጎ 20ዎቹን ሲያሸንፍ አምስቱን ደግሞ በሽንፈት ያጠናቀቀ ተፋላሚ ነው። የሱ ተጋጣሚ ደግሞ በሰማይ ማዕዘን አቡበከር ሰፋን የፌደራል ማረሚያ ቤቶች ኮሚሽን ተፋላሚ ነው። የ21 ዓመት ወጣት ሲሆን ደርባ ላይ የተሳተፈ ተፋላሚ ነው። 18 ፍልሚያዎችን አሸንፎ 4 ፍልሚያዎችን ደግሞ የተሸነፈ ተፋላሚ ነው። ጥሩ ፉክክር በ60 ኪሎ ግራም ያሳዩናል ተብሎ ይጠበቃል። ዞላ አቡበከር ሰፋን የኢትዮጵያ ብሔራዊ ቡድን ተፋላሚ ነው። የደቡብ አፍሪካ ልምድ አለው። ነገር ግን ፍሬው ጮሮም ካደረጋቸው ፍልሚያዎቹ መካከል 20ዎቹን ማሸነፍ የቻለ አስደናቂ ተፋላሚ ነው። ተጠባቂው የ60 ኪሎ ግራም ፍልሚያ ተጀምሯል። የመጀመሪያው ዙር ፍሬው ጨሮ ቀይ ቁምጣ ቀይ ቲሸርት አድርጎ ፍልሚያውን ጀምሯል። አቡበከር ሰፋን በሰማያዊ ቁምጣ በሰማያዊ ቲሸርት ፍልሚያውን ጀምሯል። ሁለቱም ተፋላሚዎች ርቀታቸውን ጠብቀው ለመፋለም ጥረት በማድረግ ነው ፍልሚያቸውን የጀመሩት። ጃብ ነው፣ ቀጥታ ምቶችን ነው በተደጋጋሚ በመሰንዘር የጀመሩት። አቡበከር በቁመት ዘለግ ይላል ዞላና ርቀት ጠብቆ መፋለም ለሱ የበለጠ ተጠቃሚ አድርጎ ምንም ጥርጥር የለውም ያንን ማድረግ ይችላል። ግን ደግሞ ያንን ማድረግ የሚያስችል ብቃት ይጠይቃል። ያንን ከአቡበከር እንጠብቃለን። በአንጻሩ ደግሞ ፍሬው ጀብደኛ ሆኖ መፋለም ይኖርበታል። አቡበከር ፍሬውን ወደ ገመዱ አስጠግቶ ጥሩ ጥሩ የሆነ ቡጤዎችን ለመሰንዘር ነበር ጥረት ያደረገው። ግን ፍሬው መከላከሉ ጥሩ ነውና ከዛ አደጋ አምልጧል። አቡበከር ነው የማጥቃት ቅድሚያውን ወስዶ ቡጤዎችን የሰነዘረ የሚገኘው። ምን አይነት የቀይ መስቀለኛ ምት ነው አቡበከር የሰነዘረው! ፍሬው ካንቫሱ ላይ መጣል ችሏል። ዳኛው እየቆጠሩለት ይገኛሉ። ፍሬው ይቀጥላል አይቀጥልም የሚለውን ዳኛው ይወስናሉ። ምን አይነት መስቀለኛ ምት ነው አቡበከር ያስመለከተን! የቀጥታ ምቶችን ተደጋጋሚ ሰነዘረ። ባልጠበቀበት ሰዓት ነው የቀኝ መስቀለኛ ምቱን የሰነዘረው። ሁለቱም ተፋላሚዎች የቀኝ ተፋላሚዎች ናቸው፣ ወይም የኦርቶዶክስ አቋቋምን ይዘው የሚፋለሙ ናቸው። የቀኝ ተፋላሚዎች በዚህ ይጠራሉ። አቡበከር አሁንም ጥቃቱን እንደቀጠለ ነው። አስደናቂ ቅንብር ምቶችን እየሰነዘረ ይገኛል። መጨረሻ ላይ የሰነዘረው የመስቀለኛ ምት ፍሬውን አስጎንብሶታል። ምን አይነት አጀማመር ነው በአቡበከር በኩል እየተመለከትን የምንገኘው? ፍሬው ምላሽ መስጠት ይኖርበታል። አቡበከር ግን አስደናቂ አጀማመር ነው የጀመረው። ምንም ጥርጥር የለውም፣ ግሩም ጅምር ነው ያደረገው። ፍሬውም ነገሮችን ለመቆጣጠር ጥረት እያደረገ ይገኛል። ጥሩ መስቀለኛ ምት ፍሬው። እሱም የግራ ጥምዝ ምት ሰንዝሮ ነበረ፣ ግን አቡበከር ውጡ አስቀርቶታል። ፍሬው ዝቅ እያለ ነው ፍልሚያውን የሚያደርገው። ይሄ ደግሞ ለሽቅብ ወይም ደግሞ ለአፐርከት ምት ራሱን ሊያመቻች ይችላል። እሱን ጥንቃቄ እያደረገ ነው ፍልሚያውን ማካሄድ የሚኖርበት። አቡበከር ምን አይነት ከላይ ወደ ታች የተሰነዘረ የመስቀለኛ ምት ነበረ። ፍሬው ግን አምልጧል። ኢላማውን አልጠበቀም። ኢላማውን ቢጠብቅ ኖሮ ለሁለተኛ ጊዜ ፍሬውን ካንቫስ ላይ የመጣል አቅም ነበረው። በጀብደኝነት መፋለም ይኖርበታል ፍሬው ስንል ነበረ። ግን ደግሞ የአቡበከር ንቁ መሆንና ተደጋጋሚ ያልተቋረጡ የግራ ጃብ ቀጥተኛ ምቶች ፍሬው ወደሱ እንዳይጠጋ አድርገውታል። በዛ ላይም ደግሞ ራሱን ከአደጋ እያራቀ መልሶ ቡጤው በጣም አደገኛ ነው። አቡበከር ነው አሁንም ጠንካራ ምቶችን የሰነዘረ የሚገኘው። ለሁለተኛ ጊዜ ፍሬውን ካንቫሱ ላይ አንበርክኮታል። ማንኛውም ተፋላሚ ካንቫሱ ላይ መንበርከክ አይፈልግም። ፍሬው ግን ለሁለተኛ ይህንን አድርጓል። ይህን ደግሞ ያደረገው አቡበከር ነው። የመጀመሪያው ዙር ተጠናቋል። ምን አይነት አስደናቂ ፍልሚያ ነው በ60 ኪሎ ግራም የተመለከት ነው። ስለዚህ ዙር ምን ማለት እንችላለን? ዞላ ብዙ ዝርሮችን ተመለከትን፣ ብዙ የቡጢ ምልሶችን ተመለከትን። ስለዚህ ዙር ምን ማለት እንችላለን? ዞላ
ግሩም የቡጢ ምልልስ ነው በሁለቱ በተለይም ደግሞ አውበከር ይሄንን ዙር በበላይነት ፈጽሟል ተደጋጋሚ ቡጢዎችን አሳርፏል ራሱን ካደጋ የሚያርቀበት መንገድ የመልሶ ማጥቃቱም በጣም ግሩም ነው ሁለት ጊዜ ተጋጣሚው ፍሬው ወደ ካንቫስ ይወርድ ያለምንም ጥርጥር የቡጢውን ጥንካሬ የሚያሳይ ነውና ጥንካሬ ያላቸው ንጥብ የሚያስቆርጥባቸውን የተመጠኑ ቡጢዎችን ሰንዝሮ አውበከር የመጀመሪያውን ዙር ያለምንም ጥርጥር አሸንፏል አዎ ሁለተኛው ዙር ላይ ፍሬው ጮሮ በመጀመሪያ ዙር የተወሰደበትን ብልጫ የግድ መመለስ ይኖርበታል ካንቫሱ ላይ ሁለት ጊዜ አውበከር ዘርሮታል ስለዚህ እሱን የሚያካክስ ብቃት ይዞ በሁለተኛው ዙር ላይ መምጣት ይኖርበታል ሁለተኛው ዙር ተጀምሯል አስደናቂው የ60 ኪሎ ግራም ትንቅንቅ ወደ ሁለተኛው ዙር ተሸጋግሯል አሁንም አውበከር በመጀመሪያ ዙር እንዳደረገው ጠንካራ ቡጢዎችን እየሰነዘረ ለሶስተኛ ጊዜ ፍሬው ካንቫሱ ላይ ጥሎታል ምን አይነት ጥንካሬና ብርታት ነው በአውበከር በኩል የተመለከተን የምንገኘው ሶስት ጊዜ ፍሬው ማንበርከክ ችሏል ኤላንድ ቦክሰኛ ምን ማለት ነው ዞላ አውበከር ሰፋን የቤራይ ቡድን ተፋላሚነቱን በሚገባ የሚያሳይ ምሽት ነው ያሳለፈ የሚገኘው አሁን አውበከር ጥቃቱን እንደቀጠለ ነው ለአራተኛ ጊዜ ፍሬው አውበከር መቋቋም አልቻለም ዞላ ሙሉ በሙሉ በልጦ ነው የተፋለመ የሚገኘው አሁንም ጥቃቱን እንደጨመረ ነው አቡበከር ፍሬውንም ጥቃቶችን እየተቀበለ ነው ለአምስተኛ ጊዜ ላለመዘረር ጥረት እያደረገ ይገኛል ያ ግን የሚሆን ይመስላል ዞላ አዎ አቡበከር በሚገባ የቁመት ብልጫውን የሚጠቀም ተፋላሚ ነው አጋጣሚው እንዳይጠቀው ማድረግ ችሏል ለአምስተኛ ጊዜ ከመወደቅ ለጥቂት ነው የተረፈው ዞላ ፍሬው ስለዚህ ራሱን በደንብ አጠንክሮ ቡጢዎችን መቋቋም ይኖርበታል ፍሬው አዎ አቡበከራውን ርቀቱን ጠብቆ በድጋሚ የሚሰነዝራቸው ሁሉም ቡጢዎች ለአምስተኛ ጊዜ ፍሬውን ካንቫሱ ላይ ጥሎታል አቡበከር የዕለቱ ዳኛ ፍሬው ስንት ጊዜ እስኪወርቅ ነው የሚጠብቁት አዎ ፍልሚያው ለአራተኛ ጊዜ የሚወርቅ ከሆነ ሆኑን የተቀጥሏል ተደጋጋሚ ቡጢዎችን ተጋጠመ አዎ አቡበከራውንም ቡጢዎችን መሰንዘሩን አላቆመም የአቡበከር እጆች የዛሉ አይመስሉም ሚዝሉም አይመስሉም አሁን መፋለም ይኖርበታል ዳኛው እስካላስቆሙ ድረስ በፍልሚያ ውስጥ ነው መቀጠል የሚኖርበት ተደጋጋሚ ቡጢዎችን የሚሰነዝረው አቡበከር ከፌደራል ማረሚያ በራስ መተማመኑ ሌላ ግሩም መስቀለኛ የምትሰነዘረ ፍሬው ግን ደግሞ አቡበከር በጥንካሬ ተቋቁሞ መልሷል አዎ ፍሬው ዝቅ በሚልበት ጊዜ ፊቱን ሙሉ ለሙሉ መሸፈን አይችልም አብዛኛዎቹ ዱላዎች በዚህ ጊዜ የሚሰነዘሩበት ናቸው አሁንም ጥሩ የግራ እጅ ነው አቡበከር የሰነዘረው ፍሬውን ሚዛኑን እንዲስት እያደረገው ይገኛል ግሩ ግራ ጥምዝ ምት ነው አቡበከር ሙሉ በሙሉ ፍልሚያውን ተቆጣጥሮታል ሁለተኛ ዙር በድጋሚ የግራ የቀኝ ምቶችን መቋቋም አልቻለም ፍሬው ዞላ አዎ የአቡበከር አንደኛው አስደናቂው ኳሊቲ የሚመጡትን ቡጢዎች የሚያመልጥበት መንገድ ነው ኃይል የተሸከመ መስቀለኛ ምት ነው ፍሬው የሰነዘረው ግን አቡበከር በቀላሉ አምልጦታል አዎ ከወገብ በላይ የሚያደርገው እንቅስቃሴ ፍሬው በፍጹም አቡበከርን እንዳያገኘው አድርጎታል ምንም አይነት ቡጢዎችን ፍሬው አቡበከር ፊት ላይ ሲያሳርፍ አልተመለከትንም ግን ሶስት ጊዜ በሁለተኛው ዙር ላይ ፍሬው ካንቫስ ላይ ከወደቀ በኋላ ራሱን አደራጅቶ ወደ ፍልሜ የመጣበትን መንገድ ግን ማድነቅ ይኖርብናል አዎ በደንብ ተረጋግቶ እንዲፋልም ሆኗል አቡበከር አስቀድሞ ተጋጣሚው ፍሬው ላይ ያሳረፋቸው ቡጢዎችን የሚያሳዩ ናቸው አስደናቂ የግር እንቅስቃሴ የተመለከትን በአቡበከር በኩል በራስ መተማመኑ ከፍ ብሏል ሶስት ጊዜ በዚህኛው ዙር ላይ ፍሬውን ካንቫሱ ላይ ጥሎታል ስለዚህ ፍልሜው ላይ ያለውን የበላይነት ስላረጋገጠ በራስ መተማመኑ በስቶ እየተመለከት ነው እንገኛለን አቡበከር ሁለተኛውም ዙር ተጠናቋል አስደናቂው የ60 ኪሎ ግራም ትንቅንቅ አሁንም ወደ ሶስተኛ ዙር ተሸጋግሯል ሁለተኛ ዙር ላይ ብዙ ትዕይንቶችን ተመለከትን ዝረራዎችን ተመለከትን ሁለተኛው ዙርን ስለማመስጠት እንችላለን ምንም ጥርጥር የለውም አቡበከር ሶስት ጊዜ ተጋጣሚው ፍሬውን ወደ መሬት ልኮታል በዛ ላይ ውጤታማ የሆኑ የቀጥተኛ የመስቀለኛ ምት ነጥቦችን አስቆጥሯል ስለዚህ አቡበከር ያለምንም ጥርጥር ይሄኛውንም ዙር አሸንፏል ከምንም በላይ ግን ያስደነቀኝ የተጋጣሚውን ቡጢ የሚያመልጥበት መንገድ ነው ተጋጣሚው በማስቆም ለማሸነፍ የሚያስችል ኃይል የተሸከሙ ቡጢዎችን ሰንዝሯል ግን አቡበከር እነዚህን ቡጢዎችን አምልጧል ሶስተኛው ዙር ላይ አቡበከር አሁንም ዝረራ ይመዘግባል ወይስ ዳኞች የፍልሚያውን አሸናፊ ይለያሉ ሶስተኛው ዙር መልስ ይሰጠናል ሶስተኛው ዙር ተጀምሯል ፍሬው ጥንቃቄ ማድረግ ይኖርበታል በሁለቱም ዙሮች ላይ ካንቫስ ላይ ወርቋል በድምሩ አምስት ጊዜ ካንቫሱ ላይ ወርቋል ያለ ለማካካስ በሚመስል መልኩ ነው ፍሬው ፍልሚያውን የጀመረው
አቡበከርን ወደ ገመዱ በማስጠጋት ጠንካራ ቡጤዎችን በመሰንዘር ፍልሚያው ላይ ተጽዕኖ እንዳለው ለማሳየት ጥረት የሚያደርግ ይመስላል። አዎ፣ ሚዛኑ ለመጠበቅም በተወሰነ መልኩ ሲቸገር ተመልክተናል። አቡበከር አቡበከር የሚፈልገውን ነጥብ በሁለቱ ዙሮች አግኝቷል። 5 ዝረራ መዝግቧል። ስለዚህ በዚህ ዙር ላይ በዝረራ ካልተሸነፈ በስተቀር ሽንፈት ላይጎበኘው ይችላል። ስለዚህ ጥንቃቄ ሊመርጥ ይችላል። አፍሬው ጮሮ ከአዲስ አበባ ፖሊስ ሶስተኛውን ዙር ያንን ለማድረግ በሚያስችል መልኩ በጠንካራ ቡጤዎች ጀምሯል። ግን አሁንም አቡበከር በሚገባ ነው ቡጤዎችን የሚያሳልፋቸው። ሁለቱም ተፋላሚዎች የሰውነት ምት ላይ ትኩረት አድርገው እየተንቀሳቀሱ ይገኛል። ምን አይነት በኃይል የተሞሉ ቡጤዎችን ነው ፍሬው በሶስተኛው ዙር ላይ እየሰነዘረ የሚገኘው። ግን ኢላማቸውን አልጠበቁለትም። ኢላማቸውን ቢጠብቁለት እንደ አቡበከር ሁሉ እሱም አቡበከርን ካንቫስ ላይ መዘራቅ የሚኖረው ነበረ። ምን አይነት ቡጢ ነው አቡበከር! የቀኝ ቡጢ አቡበከር ክፍተቶችን እየጠበቀ የሚሰነዝራቸው ቡጢዎች ለፍሬው ራስ ምታት መሆናቸውን ቀጥለዋል። ሚዛኑን እንዲስት ያደረገ ጠንካራ ቡጢ ነው አቡበከር የሰነዘረው። ይህንን ዙር ፍሬው ነው እየመራ የሚገኘው። ግን አቡበከር በሚገባ ደቂቃዎችን እየወሰደ ሰከንዶችን እየወሰደ ይገኛል። ፍሬው በዚህኛው ዙር ላይ የማጥቃቱን ቅድሚያ ዩሰድ እንጂ የሚሰነዝራቸው ቡጤዎች ኢላማውን እየጠበቁለት አይደለም። አቡበከር መሬት ላይ ወድቋል። ግን ሚዛኑ ስቶ ይመስላል። አውት መሬቱ አንሸራቶት ይመስላል። ዳኛውም አልቆጠሩም። ስለዚህ እንደ ዝረራ አይቆጠርም። ፍሬው አሁንም ዝረራ መፈለግ ይኖርበታል። ዞላ ሙሉ በሙሉ ከፍልሚያ ካላስወጣው በስተቀር ዝረራ ቢያስመዘግብም ጠቅላላ የሚያሸንፍበት እድል አይኖርም። ተጋጣሚው እንዳይቀጥል ማድረግ ብቻ ነው ብቸኛው መፍትሄ። ፍሬው ሰከንዶች አሉት። አቡበከርም ምላሽ እየሰጠው ይገኛል። ለፍሬው እንቅስቃሴ አቡበከርም ምላሽ እየሰጠ ይገኛል። በራስ መተማመኑ ነው የተመለከተን የምንገኘው። ነጥቦችን ሰብስቧል፣ ዝረራ መዝግቧል። ስለዚህ ፍሬው ወደ እሱ እንዳይጠጋ ማድረግ ነው የሚኖርበት። ትኩረቱን ጨምሮ የእግር እንቅስቃሴውን አብዝቶ እየተመለከት ነው እንገኛለን። አቡበከርን ፍጹም ለፍሬው አልመች ብሏል። አሁንም ጠንካራ ቡጤዎች የሚሰነዝረው አቡበከር ነው። ምን አይነት ጥሩ የግራ ጥምዝን የተመለከት ነው። በእርግጥ ቡጤዎችን ጠንካራ ቡጤዎችን የሚሰነዝረው ፍሬው ነው፣ ግን ኢላማቸውን የጠበቁ አይደሉም። አንደኛ በዋናነት ግን አቡበከር እነዚህን ቡጤዎችን የሚያመልጥበት መንገድ የእግር ስራው፣ የሰውነት ስራው እንዴት አይነት አስደናቂ ተፋላሚ እንደሆነ የሚያሳዩ ናቸው። በዛ ላይ ደግሞ የመልሶ ማጥቃቱ በጣም ግሩም ነው። በእግር እንቅስቃሴ ለፍሬው ማጥቃት አልመች ብሏል እና ይሄ ደግሞ ፍሬውን በአእምሮ የማዛል ትልቅ አቅም አለው። ያንን ነው እያደረገ የሚገኘው አቡበከር። የመጨረሻዎቹ ሰከንዶች ሁለቱ ተፋላሚዎች ቡጤዎችን የተለዋወጡ ይገኛሉ። የሰውነት ምት፣ የሽቅም ምት፣ ፍሬው የቀኝ መስቀለኛ ምት። አስደናቂው ፍልሚያ ተጠናቀቀ። የ60 ኪሎ ግራም አስደናቂው ትንቅንቅ ሶስተኛውም ዙር ተጠናቋል። በሶስተኛው ዙር ላይ ምን ተመለከትን? ዞላ ሶስተኛው ዙር ፍሬው ጮሮ በሚገባ ወደ ፍልሚያ ተመልሶ ተጋጣሚውን በማስቆም ለማሸነፍ ከፍተኛ ጥረት ያደረገበት ነው። ግን ደግሞ ተጋጣሚው አቡበከር ነውና እነዛ ጠንካራ ኃይል የተሸከሙ ቡጤዎች አቡበከር ላይ ማረፍ አልቻሉም። ሁለቱም ተፋላሚዎች በ60 ኪሎ ግራም ትልቅ ትንቅንቅና ትልቅ ፉክክር ነው ያደረጉት። አቡበከር 5 ጊዜ ካንቫሱ ላይ ፍሬውን መጣል ችሎ ነበረ፣ ግን ሶስቱም ዙር ተጠናቋል። ስለዚህ የዕለቱ ዳኞች አሸናፊውን ይወስናሉ። ፍሬው ወይ አቡበከር። እንደጠበቅነው ነው። በፍልሚያው ላይ ትልቅ ተጽዕኖ የነበረው አቡበከር ሰፋን ከፌዴራል ማረሚያ ቤቶች ኮሚሽን 19ኛ ድሉን መመዝገብ ችሏል። ፍሬው ግን በመጀመሪያው ዙርና በሁለተኛው ዙር ላይ ከደረሰበት ዝረራ አገግሞ ፍልሚያውን መጨረሱ ትልቅ ክብር የሚያሰጠው ይሆናል። የተጠባቂው 60 ኪሎ ግራም አሸናፊ አቡበከር ሰፋን ከፌዴራል ማረሚያ ቤቶች ኮሚሽን። ውድድሩ በጣም እንዳየው ነው፣ ጠንካራ ፉክክር ነው። እዚህ ኪሎ ላይ ተፎካካሪዎች እኔና እሱ ነን። አምስተኛ ጊዜያችን ነው ፋይናል ላይ ስንጫወት። በጣም ጥሩ ፉክክር ነበር። ከጠበቅኩት ጠንከር ያለ ነው የሆነብኝ። የተሻለ ብቃት ይዞ ነው የመጣው ከባለፈው ጊዜ። እንዳየው ተወጥቼዋለሁ፣ ግን በብቃት አልተኛም ነበር፣ እንቅልፍ እሺ አይለኝም ነበር። በጣም ነበር የምሰራው። ባለፈው በተካሄደው ጨዋታ ደርባን ላይ ኢትዮጵያን ወክዬ ውጤት ማምጣት አልቻልኩም ነበር። ያ ቁጭት አያስተያየ ሰራ ነበረ። የእስራኤል ውጤት ነው፣ በፈጣሪ ነው። በተጨማሪ ደግሞ የሆነ እንዳያችሁት ነው ጨዋታው። የቻልኩትን ሞክሬያለሁ፣ ከምችለው በታች ነው። በእርግጥ ያሳየሁት ፐርፎርማንስ፣ የዛሬ ፐርፎርማንስ ልክ አልነበረም።
ያው ለቀጣዩ ትልቅ ትምህርት ነው የሚሆነው።